ሰላም ጤና ይስጥልን በመላው ዙሪያ የምትገኙ የአዲስ ኮምፓስ ሚዲያ ተከታታዮች ይህ የአዲስ 24 የመረጃ ሰዓታችን ነው ዕለተ ረቡት 10 2016 ዓ ም ለእናንተ ለውድ አድማጭ ተመልካቾቻችን ቢደርሷል ናቸውን በአራት ሰዓት ውስጥ የተሰሙና የተመራረጡ መረጃዎችን የምናሰማችሁ ነው አብራችሁን ስለምትቆዩና አመሰግና በቀዳሚነት ኢትዮጵያ ብድሮቿን ሰዓት ከፍል ሌላ ብድር መጠየቋ በብዙዎች ዘንድ ተቃውሞ አስነስቷል በሌላ ዜና በሶማሌ ክልል ጥቃት ሊፈጽሙ የነበሩ የአልሸባብ አባላት በቁጥጥር ስር መዋላቸውና የፕሪቶሪያው የሰላም ስምምነት ይተግበር ሲሉ የክልሉ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ መግለጻቸውን እንዲሁም የጠቅላይ ሚኒስትር አብይ አህመድ የቅርብ ሰው የአፍሪካ ልማት ባንክ ፕሬዚዳንቱ አለም አቀፍ ሰራተኞችን ከኢትዮጵያ ሊያስወጡ መሆኑንና በመቀላሉ ላባነጋ አውሮፕላን ማረፊያ የተከሰተው የእሳት አደጋ በመጨረሻ የሀገራዊ ምክክር ኮሚሽኑ ላይ የተነሳው ተቃውሞ በተጨማሪ የኮሎራዶ ጠቅላይ ፍርድ ቤት ትራምፕን ከፕሬዝዳንታዊ ምርጫ አግዷል በዝርዝር ይሆናል እስከ መጨረሻው አብራችሁን ቆዩ እነዚህ ማጋዚን እና ሌሎች ለእናንተ ለውድ አድማች ተመልካቾቻችን ቢደርሱ ያልናቸውን መረጃዎች የምናደርሳችሁ ሲሆን መረጃው ለሁሉም እንዲደርስ ቻናሉን ሰብስክራይብ እንዲሁም ቪዲዮውን ላይክ ሼር እንዲያደርጉ በአክብሮት እንጠይቃል አፍሪካ ልማት ባንክ አለም አቀፍ ሰራተኞቹን ከኢትዮጵያ ሊያስወጣ መሆኑን ተሰማ አፍሪካ ልማት ባንክ አለም አቀፍ ሰራተኞችን ከኢትዮጵያ ሊያስወጣ መሆኑን የተነገረው ከዚህ ቀደም ባንኩ የዲፕሎማሲያዊ መብት ሰጥ ብሎ በገለጸው ክስተት ሁለት ሰራተኞቹ በአገሪቱ የጸጥታ ኃይሎች ታስረው አካላዊና ስነ ልቦናዊ ጥቃት ከደረሰባቸው በኋላ ነው አጉራዊ የገንዘብ ተቋም በ2016 ዓ ም አጋማሽ ላይ ሰራተኞቹ በአዲስ አበባ ከህግ ውጭ ታስረው አካላዊ ጥቃት እንደደረሰባቸው አስታውቆ ነበር የአፍሪካ ልማት ባንክ ጥቅምት 22 2016 ዓ ም ሰራተኞቹ በቁጥጥር ስር መዋላቸውን ለጠቅላይ ሚኒስትር አብይ አህመድ ካሳወቀ በኋላ በፍጥነት መፈታታቸው ገልጾ ነበር መቀመጫውም በአዲስ አበባ ያደረገው የአፍሪካ ልማት ባንክ ባልደረቦች ለይፋዊ ማብራሪያ በፀጥታ ኃይሎች በህገወጥ መንገድ ተይዘው አካላዊ ጥቃት ደርሶባቸው ለሰዓታት ታስረዋል የሚል ነበር ባንኩ ክስተቱ ለሀገሪቱ ጠቅላይ ሚኒስትር ካሳወቀ በኋላ ሰራተኞቹ በፍጥነት መለቀቃቸውንና ክስተቱን በዝርዝር እንደሚመረመር ጠቅላይ ሚኒስትር አብይ ቃል መግባታቸውን ባንኩ በመግለጫው ገልጾ ነበር ይሁን እንጂ አካላዊ ጥቃቱን መሰረት በማድረግ ባንኩ አለም አቀፍ ሰራተኞቹ ከሀገሪቱ እንዲያስወጣ ሮይተርስ ለጉዳዩ ቅርበት ያላቸውን ምንጮች ጠቅሶ ዘግቧል ሁለቱ የሮይተርስ ምንጮች አለም አቀፍ ሰራተኞቹ ከሀገር የሚወጡበትን የጊዜ ሰሌዳም ይሁን ሰራተኞቹ ከሀገሪቱ መውጣታቸውን ባንኩ በኢትዮጵያ ባለው ስራ ላይ ስለሚኖረው ተጽዕኖ የሚያውቁት ነገር እንደሌለ ተናግሯል ባንኩ ህዳር ወር ላይ በወጣው መግለጫ ላይ ታስረው እንግልት ደረሰባቸው ያላቸውን የባንኩ ሰራተኞች ማንነት የስራ ድርሻና ክስተቶች ያጋጠሙበት ሁኔታ በተመለከተ ያለው ነገር የለም የአፍሪካ ልማት ባንክ በኢትዮጵያ ቁልፍ የፋይናንስ አጋሮች መካከል አንዱ ሲሆን የባንኩ ፕሬዚዳንት ኢኩኒ ሚያዴሲና በቅርቡ ወደ አዲስ አበባ በመጡበት ወቅት ለጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል ተደርጎላቸው ነበር ባለፈው መስከረም 2 2016 ዓ.ም ባንኩ በኢትዮጵያ የኃይል አቅርቦት ላይ ማሻሻያ ለማድረግ የ100 ሚሊዮን ዶላር በጀት ለማድረግ ማቀዱ ይታወሳል። ባንኩ ይህንን አስመልክቶ ባወጣው መረጃ ዓለም አቀፍ ሰራተኞችን ከኢትዮጵያ እንዲወጡ ለማድረግ የወሰነው ድብደባውን ፈጽሟል በተባሉት የጸጥታ አካላት ዙሪያ ስለተደረገው ምርመራ ኢትዮጵያ መንግስት መረጃውን ለባንኩ ባለማሳወቁና በሠራተኞቹ ዘንድ በደህንነታቸው ጉዳይ በመንግስት ላይ እምነት በማጣቱ መሆኑን የባንኩ ፕሬዝዳንት ዶክተር አኩዩኒ ሚያ ዴሲና የጻፉትን ትናንት ማምሻውን የወጣው ደብዳቤ እንዲያቤ ያመለክታል የጠቅላይ ሚኒስትር አብይ አህመድ የቅርብ ወዳጅ ከሚባሉት ሰዎች መካከል አንድ የሆኑት የአፍሪካ ልማት ባንክ ፕሬዝዳንቱ የአዲስ አበባ ሰራተኞቻቸው በተደበደቡበት ወቅት በቀጥታ ጠቅላይ ሚኒስትር አብይን ፕሬዚዳንት ፕሬዝዳንት ሳለወርቅ ዘውዴን አነጋግረው እንደነበር ተገልጿል ኢትዮጵያ በቅርብ ጊዜ ታሪኳ ለመጀመሪያ ጊዜ የመክፈያ ጊዜ የደረሰ የአይሮቦን ብድር ኩፓን ሰዓት ከፍል ቀኑ ማለፉን የገለጸው ጋዜጠኛ ኤልያስ መሰረት ኢትዮጵያና ብድሮቿ በሚል በማህበራዊ ትስስር ገጹ አጋርቷል ባለፈው ሳምንት ሰኞ ሁለት ክፍያው ይጠበቅ የነበረው የ33 ሚሊዮን ዶላር ክፍያ ወይም የዩሮ ቦንድ አጠቃላይ መጠን 1 ቢሊዮን ዶላር ነው የተባለ ሲሆን ገንዘቡ ሳይከፈል በመቅረቱ በአበዳሪዎች በኩል መበሳጨትን አስከትሏል ተብሏል ጋዜጠኛው አክሎም ፊች የተባለው የብድር ደረጃ አስቀማሽ ድርጅት የአገሪቱን ደረጃ ወደ ማይረባ ደረጃ ወደ ሲሲ አውርዶታል ሲል ገልጿል በቅርብ ዓመታት ብድራቸውን መክፈል ካልቻሉ የአፍሪካ ሀገራት ጋናና ዛምቢያ ጋር ተመድባለች ያለው ጋዜጠኛው ነገር ግን ትልልቅ ሀገራዊ ፋይዳ ያላቸውን መረጃዎች የመንግስት ሚዲያዎች እንደማይዘግቡት ጋዜጠኛ ኤልያስ መሰረት አስታውቋል ችግሩ አስከፊ ውጤት ሊያመጣ ይችላል በማለት እንደ ሀገር ብድር የመክፈል ደረጃው በዚህ ልክ ወረደ ማለት አበዳሪ መንግስትና ሀገራት ከዚህ በኋላ ነዳጅ ማደበሪያና መድኃኒት የመሳሰሉትን ገዝቶ ለማስገባት እንኳን ብድር ሊፈቅዱ አይችሉም በማለት ጋዜጠኛው ጠቅሷል የኢትዮጵያ ፋይናንስ ሚኒስተር ይህን የ33 ሚሊዮን ዶላር ሊከፍል የሚችል ቢሆንም ሌሎች አበዳሪዎችም እኩል ማየት ስላለበት ይህንን ብቻ ከመክፈል መቆጠቡን አስታውቋል አገሪቱ ብድሯን እየከፈለችና ና እያሸጋሸገች መጥታለች ነገር ግን ባለፉት ሶስትና ሁለት አመታት የተከሰቱ አገራዊ ውጥንቅጦችና ጦርነቶች የብድር ሽግሽግ ሂደቱን እንዳደናቀፉት በተደጋጋሚ ይገለጻል ጋዜጠኛ ኤልያስ መሰረት ጉዳዩን አስመልክቶ በሰጠው መረጃ ኢትዮጵያ ከፓሪስ ክለብ ጀምሮ ከውጭ አበዳሪዎች 28.2 ቢሊዮን ዶላር ብድር አለባት ያለ ሲሆን ቻይና ደግሞ የዚህን 30% አካባቢ ይይዛለች ብሏል ከሀገር ውስጥ የቦንድ ሽያጮችም ከዚህ ያላነሰ ብድር ተከማችቷል ያለው ጋዜጠኛው አጠቃላይ የብድር መጠኑ ወደ 57 ቢሊዮን ዶላር እንደሆነ አንድ የዩንዲፒ ጥናት ይጠቁማል ብሏል በተያያዘም ሮይተርስ ባስነበበው መረጃ ኢትዮጵያ ከአይምኤፍ ተጨማሪ 35 ቢሊዮን ዶላር ብድር ለማግኘት ንግግር ጀምራለች ያለ ሲሆን መጠኑም አገሪቱ በአንድ አመት ውስጥ እንድትበደር ከሚፈቀድላት በላይ ሲሆን የተለየ አስተያየት ተደርጎ ብድሩን እንድታገኝ ኢትዮጵያ ሀሳብ አቅርባለች ተብሏል ከዓለም ባንክ ተጨማሪ 3.5 ቢሊዮን ዶላር ብድር ለማግኘትም እቅድ መያዙን መረጃው አመላክቷል በውጭ ምንዛሬ የጥረት ከፍተኛ ዋጋ ግሽበትና የአምራች ኢንዱስትሪ ዘርፍ መዳከም ለሚታይባት የኢትዮጵያ ኢኮኖሚ የውጭ ብድሩ ጉዳይ አሳሳቢ ሆኗል የትግራይ ጦርነት በተካሄደበት ወቅት የደርግ አይነት ሁሉም አይነት ወደ ጦር ግንባር አይነት አካሄድ በስፋት የተንጸባረቀ ሲሆን ጦርነቱን ቢሊዮን ዶላሮችን ፈጅቷል አሁንም ለጦርነት የሚውሉ ቁሶዎች ግዢ እያጧጧፈች ያለችው አገሪቱ ለዕዳና በኢኮኖሚ ውድቀት ታጥራለች በዘጠኛ ኢልያስ መሰረት አክሎም አገሪቱ ያለችበት ነባሪ ሁኔታ ሰከን ብሎ ላየው አስደንጋጭ አሳዛኝና አታካች አዙሪት ውስጥ ገብተናል ከዚህ የምንላቀቅበት ሁኔታ ላይ መምከር ይኖርብናል ብሏል በሚቀጥለው ጥር ወር 2016 ዓ.ም ተመረጥ ለመስጠት የታቀደው የ12 ክፍል አገር አቀፍ ፈተና ላልተወሰነ ጊዜ ተራዝሟል ሲል የትግራይ ትምህርት ቢሮ አሳውቋል ቢሮ ለሚዲያ ባሰራጨው ጽሁፍ እንዳለው የትግራይ ትምህርት ከትምህርት ሚኒስቴር በመግባባት በክልሉ በነበረው ደማፋሳሽ ጦርነት ምክንያት ሳይሰጥ የቆየው የ12 ክፍል አገር አቀፍ ፈተና መስከረም 29 2016 ዓ.ም ጥር ጥሩ 6 2016 ዓ.ም ተመረጥ እና ግንቦ 2016 ዓ.ም ለመስጠት አቅዶ በሚዲያ ለህዝቡ ይፋ ማድረጉን አስታውሷል

ቢሮ ፈተናውን ለማራዘም ያስገደዱት ሶስት ምክንያቶችን የዘረዘረ ሲሆን ፈተና የሚሰጥባቸው ዩኒቨርሲቲዎች ዘግተው ተማሪዎች በመቀበላቸው ምክንያት ሊሰጥ የታቀደው ፈተና ዩኒቨርሲቲዎቹ ካወጡት የትምህርት ፕሮግራም የማይጣጣም በመሆኑ ና አቀፍ የትምህርት ፈተናና መዘና አገልግሎት የዝግጅት ጊዜ እጥረት እንደገጠመው በመግለጹ እንዲሁም ተማሪዎች ለፈተና መዘጋጃ የሚሆን የጊዜ እጥረት መኖሩ በመረዳት መሆኑ መረጃው አመላክቷል አቶ አበበ ግድያ ሲፈለግ የነበረው አቶ ተስፋይ ሆርዶፋ በቁጥጥር ስር ውለዋል አቶ አባተ አበበ የተባሉ ግለሰብ ታሳስ 7 ቀን 2016 .ም አዲስ አበባ ቦሌ እና ሞላ አካባቢ ዝቅ ብሎ በሚገኝ ጭፈራ ቤት በጥይት ተመተው መገደላቸው ይታወሳል የአዲስ አበባ ፖሊስም ይህ መነሻ በማድረግ የምርመራና ክትትል ስራውን በማከናወን በግድያ ወንጀሉ ሲፈለጉ የነበሩትን አቶ ተስፋዬ ሆርዶፋ በቁጥጥር ስር አውያቸዋሉ ማለቱን ከኮሚሽኑ እየተገኘው መረጃ ያመለክታል ከጉዳዩ ጋር በተያያዘን ፖሊስ በቀጣይ ምርመራውን ውጤት ለህብረተሰቡ የሚገልጽ ይሆናል ተብሏል በመቀለ ጉብኝት ያደረገው የአውሮፓ ህብረት ከፍተኛ ልዑካን ቡድን ከክልሉ ጊዜ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ጋር ውይይት ባደረገበት ወቅት የኤርትራ ጦር እንዲወጣ መጠየቁን የክልሉ ቴሌቪዥን ዘግቧል ጌታቸው ህብረቱ የፕሪቶሪያው ሰላም ስምምነት ተግባር እንዲሆን ጥረቱን አጠናክሮ እንዲቀጥል መጠየቃቸውን ዘገባው ጠቅሷል ቡድኑ መሪ ኢዛቤል ዋይዝለር አውሮፓ ህብረት በጦርነቱ ለተፈጸመው የሰብዊ መብት ሰቶች ተጠያቂነት እንዲሰፍንና የሰላም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን ጠይቋል ተብሏል ትናንትና ሁለት በመቀለ አሉል አባነጋ አውሮፕላን ማረፊያ ውስጥ በተነሳ የሳት ቃጠሎ በረራ አስተጓግሎ ነበር ተብሏል በትግራይ ክልል ዋና ከተማ መቀለ የሚገኘው አሉል አባነጋ አውሮፕላን ማረፊያ ውስጥ በተነሳ የሳት ቃጠሎ ከአዲስ አበባ መቀለ ይደረጉ የነበሩ በረራዎች አስተጓግሏል ተብሏል ምንጮች ለዶቼ ቬሌ እንደገለጹት በመቀለ አሉል አባነጋ አውሮፕላን ማረፊያ የአውሮፕላን መንደርደሪያ ሜዳ አካባቢ የሳት ቃጠሎ እየታየው ዝላንት ስምንት ሰዓት አካባቢ ነው ብለዋል በዚህም የተነሳ ቢያንስ ሶስት ከአዲስ አበባ ወደ መቀለ ይደረጉ የነበሩ በረራዎች ተስተጓግሏል ሲል በዘገባው መጥቀሱን ተመላክቷል ሌላ ከመቀለ ወደ አዲስ አበባ መጓዝ የነበረበት አውሮፕላንም ካለበት አልተንቀሳቀሰም የተባለ ሲሆን ከአዲስ አበባ የሚመጣ እንግዳን ለመቀበል በአውሮፕላን ማረፊያው ቅጥር ግቢ ውስጥ የተገኙ አንድ ግለሰብ የእሳት አደጋ መከላከል መኪኖች ወደ አውሮፕላን ማረፊያው ስፍራ ሲገቡ መመልከታቸውን ገልጿል ካሉል አባነጋ የአውሮፕላን ማረፊያ ስለተፈጠረው ሁኔታ ከአየር ማረፊያው ሰራተኛ ና የእሳት አደጋ መከላከል ባለስልጣን መረጃውን ለማጣራት የተደረገው ጥረት ሳይሳካ መቅረቱን መረጃውን መላክቷል የሀገራዊ ምክክር ኮሚሽን የተሳታፊዎች ልየታው በይበልጥ የመንግስት ደጋፊ ለሆኑ አካላት የሚያዳላ ነው በሚል የሚነሳበት ቅሬታ እውነታ ያለው ነው ተብሏል ኮሚሽኑ ቅሬታን በተመለከተ የሚመለከተውም የማይመለከተውም ቅሬታዎች እንደሚደርሱት ያስታወቀ ሲሆን በሀገራዊ ምክክር ኮሚሽን የቅሬታ አያያዝ ቡድን መሪ የሆኑት አቶ ብዙነ ተስፋ ለገለጹት በተለይም ፓርቲያቸው እኛ የወከልነውን ማህበረሰብ በምልመላ ሂደት ውስጥ አልተሳተፈም የሚል ቅሬታ ማንሳታቸውን ይናገራሉ ልየታው ይበልጥ የመንግስት ደጋፊ ለሆኑ አካላት የሚያዳላ ነው የሚሉ ክሶች ተደጋጋሚ መሆናቸውም ተናግረዋል የቡድን መሪውም የቀረበው ቅሬታ ትክክል ነው የሚል አመኔታ እንዳላቸው ተናግሮ የምክር ኮሚሽን ሁሉም ኢትዮጵያ የሚመለከተው የመሳተፍ መብት ያለው ነው ያሉ ሲሆን ሀገርን እየመራ ያለው የመንግስት ፓርቲ ሆነ ፓርቲዎች የሚወክለው ፖለቲካ ፓርቲዎች የጋራ ምክር ቤት በየወረዳው አንዳንድ ተወካይ እንዲልቅ መደረጉን አስረድቷል በአሁኑ ሰዓት የሀገራዊ ምክክር ኮሚሽኑ ሀገርን ወክለው አጀንዳ የሚሰጡ አካላትን የመለየት ስራ እየተሰራ ነው ብሏል ነገር ግን እስካሁን ባለው አጀንዳ ልየታ ሆነ ምክክር አልተጀመረም ሲሉ የቡድኑ መሪው ተናግረዋል በሶማሌ ክልል ጅጅጋን ጨምሮ በተለያዩ አካባቢዎች የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 14 የአልሸባብ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና የደህንነት የጋራ ግብራይል አስታውቋል ግብራይሉ ለመገናኛ ብዙን በላከው መሬታ በሶማሌ የሰላም ማስከበር ተልእኮ በብቃት በመወጣት ላይ የሚገኘው የኢፌሪ መከላከያ ሰራዊት በተደጋጋሚ ሽንፈትና ኪሳራ የደረሰበት የአልሸባብ የሽብር ቡድን አባላት በህቡ በመመልመልና ና በማደራጀት በሶማሌ ክልል በጅግጅጋ ከተማና በተለያዩ የክልሉ አካባቢዎች የሽብር ጥቃት በመፈጸም ከፍተኛ ሰብአዊና ቁሳይ ጉዳቶችን ለማድረስ እቅድ አውጥቶ ለመንቀሳቀስ መወክሯል የተባለ ሲሆን ሴራው መክሸፉ የግብር ኃይሉ መግለጫ ጠቅሷል አልሸባብ አደራጅቶና ተልኮ ሰጥቶ ላካቸው የተባሉ 14 የቡድኑ አባላት ሊጠቀሙባቸው ካዘጋጇቸው ተቀጣጣይ ቁሶችና የተለያዩ ሰነዶች ጋር በቁጥጥር ስር የዋሉት በኢትዮጵያ በሶማሊያ ድንበር ሾልከው ወደ ሶማሌ ክልል ዘልቀው በመግባት በጅጅጋና በሌሎችም የክልሉ ከተሞችና አካባቢዎች ኢላማዎችን በመለየት የሽብር ጥቃት ለመፈጸም እቅድ አውጥተው ሲንቀሳቀሱ መሆኑን ተመላክቷል በህግ ቁጥጥር ስር እንዲውሉ ከተደረጉት ከእነዚህ ተጠጣሪዎች መካከል አሊ አብዲ በቅጽል ስሙ ማሊናሊ በመባል የሚታወቀው የሽብር ቡድኑ መሪና አስተባባሪ መቀመጫውን በጎረቤት ሶማሊያ ካደረገው የአልሸባብ ክንፍካር ግንኙነት በመፍጠር በሶማሌ ክልል ውስጥ ሆኖ የሽብር ቡድኑ አባላትን በማደራጀት በማገናኘትና በመመልመል እንዲሁም የሽብር እቅድ በማውጣት ኢላማዎችን በመለየት ጥቃቶች እንዲፈጸሙ የስልጠናና የሎጂስቲክ ድጋፎችን ሲያደርግ የቆየ ሲሆን ከሌሎችም 13 ግብር አበሮቹ ጋር በተካሄደው እየተቀናጀ ክትትል በሞያሌ ከተማ የመግቢያ ኬላ በኩል ሹልኮ ለመውጣት ሲሞክር በቁጥጥር ስር መዋሉን የጋራ ግብር ኃይሉ መግለጫ ጠቅሷል አልሸባብ የሽብር ጥቃቶች እንዲፈጸሙ ስምሪት የሰጠው በሶማሌ ክልል ጅግጅጋ እንደነበር ያመለክተው መረጃው አደረጃጀት በመፍጠር የሽብር ተልእኮ ለመፈጸም የተንቀሳቀሱት ተጠርጣሪዎች ለሽብር ጥቃቶች ሊጠቀሙባቸው ካዘጋጇቸው በርካታ ክላሽንኮቭ መሳሪያዎች ጥይቶች ሽጉጦችና ና ተቀጣጣይ ቁሶች ጋር መያዛቸው መረጃው አስታውቋል በተጨማሪም የጸጥታና የደህንነት ግብረ ኃይሉ በሶማሊያ ክልል በሴቲ ዞን መኢሶ ወረዳ አፋን ዞን ጅግጅጋ ከተማ ዙሪያውና ዶሎዋን የርዳር ከተማ ዙሪያና ቆራሂ ዞን ሀግሎሌ ወረዳና ኤረር ዞን ፌቂ ከተማ ባካሄደው ተከታታይ ኦፕሬሽንና እና የአሰሳ ስራዎች የሽብር ቡድኑ ለጥቃት ሊያውላቸው የነበሩ ከፍተኛ ቁጥር ያላቸው መሳሪያዎችን በቁጥጥር ስር መዋላቸው ኮሎራዶ ጠቅላይ ፍርድ ቤት ትራምፕ በቀጣይ ዓመት ፕሬዝዳንታዊ ምርጫ በኮሎራዶ ግዛት እንዳይፎካከሩ ውሳኔ አሳለፈ የቀድሞ ፕሬዝዳንት ከሶስት ዓመት በፊት በካፒቶል ሂል በተፈጠረው ሁከት ተሳትፎ አድርገዋል ይህም ህገ መንግስቱን ይቃረናል በሚል ነው ፍርድ ቤቱ ውሳኔውን ያሳለፈው በአሜሪካ ህገ መንግስት 14ተኛ ማሻሻያ አንቀጽ 3 ላይ የሰፈረው መንግስትን በኃይል ለመጣል ሁከት የመቀስቀስ ወንጀል ተጠቅሶ እጩ ፕሬዝዳንታዊ ተፎካካሪ ሲታገድ ይህ የመጀመሪያው ነው ተብሏል ፍርድ ቤቱ አመስ በመቀስቀስና በመምራት ትራምፕ ላይ ውሳኔ ያሳለፈበት አንቀጽ በቀጥታ ፕሬዝዳንቶችን ተጠያቂ አደርግም የመናገር ነፃነታቸውም አልተከበረም የሚለው ክርክር ቀጥሏል ውሳኔው ከኮሎራዶ ግዛት ውጪ በፕሬዝዳንታዊ ምርጫው መፎካከራቸውን የሚከለክል ባይሆንም ከምርጫው በፊት ክስ ለበዛባቸው ትራምፕ መልካም ዜና አይደለም የኮሎራዶ ግዛት የምርጫ አስፈጻሚዎች ትራምፕ በቀጣዩ ምርጫ የመሳተፋቸው ጉዳይ እስከ ጥር 5 2023 ሊለይለት ይገባል ብለዋል የኮሎራዶ ጠቅላይ ፍርድ ቤት ውሳኔ የተፈበረከ ቅጥፈት ነው ያለው የትራምፕ የምርጫ ቅስቀሳ ቡድን ለአሜሪካ ጠቅላይ ፍርድ ቤት ይግባኝ እንደሚጠይቅ መግለጹን ሮይተርስ ዘግበዋል የአሜሪካ ጠቅላይ ፍርድ ቤት ውሳኔውን ካጸናው ትራምፕ በ አራቱ ምርጫ በኮሎራዶ አይሳተፉም ይሁን እንጂ የኮሎራዶ ጠቅላይ ፍርድ ቤት ውሳኔ ሊሻር እንደሚችል ይገመታል በኒው ሃምፕሻየር ሚኒሶታ ና ሚቺጋን በተመሳሳይ ፕሬዝዳንቱን ከምርጫው ለማስወጣት የተደረጉ ሙከራዎች ሳይሳኩ መቅረታቸው የሚታወስ ነው ዶናልድ ትራምፕ ደጋፊዎቻቸው እየቀረቡ የሚገኙትን ክሶች ዲሞክራቶች የሚያቀነባብሯቸውና ፖለቲካዊ ጣልቃ ገብነት የሚታይባቸው እንደሆኑ ያምናሉ የአሜሪካ ህዝብ ተወካዮች ምክር ቤት አፈ ጉባኤው ማይክ ጆንሰንም የኮሎራዶ ጠቅላይ ፍርድ ቤት ውሳኔ በሪፐብሊካን ፓርቲ ላይ የተቃጣ ጥቃት ነው ብለውታል ማንኛውም ድምጽ ለመስጠት የተዘገበ ሰው የፈቀደውን እንዲመርድ ይከለከል አይገባውም ሲሉም ነው የተናገሩት ትናንት በአይዋ ግዛት የምርጫ ቅስቀሳ ላይ የነበሩት ትራምፕ እስካሁን በቀጥታ ስለ ውሳኔው መግለጫ ባያወጡም የገቢ አሰባሰብ ተቋማቸው ለደጋፊዎቻቸው በላከው የኢሜል መልእክት እንዲህ ነው አምባገንንነት የሚወለደው ሲል ተቃውሞውን አሰምቷል ክብራን ተመልካቾቻችን ስትከታተሉት የቆያችሁት የእናንተው አዲስ ኮምፓስ የመረጃ ቻናል ነው ትኩስና ታማኒ መረጃዎች እንደደረሱን የምናቀርብ ይሆናል ለቻናሉ አዲስ የሆናችሁ ላይክ ሰብስክራይብ ሼር ማድረጋችሁን አተርሱ